የፕሌኑ ውስጠኛው ክፍል በወርቅ የተንቆጠቆጠ ወንበሮቹ ያሉት መገልገያዎች በሙሉ በወርቅ ያጌጡ አውሮፕላን ታሪክ ሰምታችሁ ታውቃላችሁ? ያሁን በዚህ ዘመን እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቨል። ዛሬ ይሄንንና ሌሎች የተለያዩ በጣም ዓለማችን ላይ ብዙ ኢንቨስትመንት የወጣባቸው ውድ የግል ጀቶችን ወይም አየር መንገዶችን ነው ማነሳላችሁ። ዓለማችን ላይ ከ1 እስከ 4 የተቀመጡትን በጣም ብዙ ገንዘብ የወጣባቸው እንደወጣባቸው ገንዘብም ውስጣቸው ያለው ፊቸር በጣም ውድ የሆነ 4 አየር መንገዶችን አነሳላችኋለሁ። እነዚህ አየር መንገዶች በግለሰብ የተያዙ ናቸው። ምን አይነት ነገር አላቸው የሚለውን ነገር አነሳላችኋለሁ። ተመሳሳይ መረጃዎች እንዲደርሱ ከቪዛ ከኢሚግሬሽን እና እንዲሁም ከበረራ ጋር የተያዙ መረጃዎችን ታገኙ። ቤተሰቡንና ተቀላቀሉን። አብራችሁን ስላላችሁ እየተከታተላችሁን ስለሆነ ግን ከልብ አመሰግናለሁ። አብራችሁን ቆዩ። በመጀመሪያ ደረጃ ዓለማችን ላይ ካሉ ውዱ ነው ተብሎ የሚነገርለት የሳውዲው ልዑል አልዋሊድ የሚገለገሉበት ጀት ነው። የሳውዲው ልዑል የሚገለገሉበት ጀት ወደ 500 ሚሊዮን የአሜሪካን ዶላር ኢንቨስት የተደረገበት ፕሌን ነው። ዓለማችን በጣም ውዱ ፕሌን ነው ተብሎ ነው የሚነገርለት። እንደ ውድነቱም የተለያዩ ፊቸሮች ውስጡ ይዟል። ሌሎች የምናውቃቸው ፕሌኖች ካላቸው ወይም ደግሞ የምናውቀው መንገድ ወጣ ያሉ በርከት ያሉ ነገሮችን የያዘ ፕሌን ያላቸው ልዑሉ የሚገለገሉበት የሚጠቀሙበት ፕራይቬት ጀት 10 ሰው የሚያስተናግድ የዳይኒንግ ሩም አለው፣ እዛው ቴብል ያለው። ሌላ ስፓይ ነው ውስጡ አካቷል። ዘመናዊ የውሃ ገንዳ ውስጡ ይዟል። አነስተኛ ዘመናዊ ሲኒማ ይገኛል። እንዲሁም የስብሰባ አዳራሽም የዚሁ ፕሌን አካል ነው። እንደ G+1 አይነት ነው። ስቴር አለው። መኝታ ክፍል፣ የስብሰባ አዳራሾችም ውስጡ አካቷል። ከዚህ በተጨማሪ የልዑሉን ፕሌን ሌላ አስገራሚ የሚያደርገው ልዑሉ ከቦታ ቦታ ሲዘዋወሩ በጣም ቅንጡ መኪና አላቸው። እሱንና ግመላቸውን ይዘው ይሄዳሉ እዛው ፕሌን ውስጥ። ይህንንም ያካተተ ነው። ምናልባት ደግሞ ተሽከርካሪያቸው የተለየ ነገር ካጋጠመው በሚል ውስጡ ያንን መኪና ሜንቴን ለማድረግ የሚያስችል ቁሳቁሶችም ጋራጅም አካቷል ማለት ነው። እንግዲህ እንደዚህ አይነት ቅንጡ ፕሌን ያላቸው የሳውዲው ልዑል አልዋሊድ። ከዚህ በተጨማሪ የልዑሉ ዙፋን መቀመጫም እዚሁ ፕሌን ውስጥ ይገኛል ወይም ደግሞ ተዘጋጅቶላቸዋል። እኒና መሰል በጣም በርካታ ነገሮችን የያዘው ፕሌን እንዳልኳችሁ ወደ 500 ሚሊዮን የአሜሪካን ዶላር ፈሰስ ተደርጎበታል ማለት ነው። ወደ ሁለተኛው ስንሻገር ይሄኛው ደግሞ ወደ 400 ሚሊዮን የአሜሪካን ዶላር የወጣበት የግል ፕራይቬት ጀት ነው። ባለቤትነቱ ደግሞ የሩሲያው ባለሀብት ወይም የሩሲያው ከበርቴ አሊሼር ኡስማኖቭ በባለቤትነት የያዙት እሳቸው ናቸው። እኚህ ባለሀብት በሜታሎ ኢንቨስትመንት እና ማይኒንግ የተሰማሩ ባለሀብት ናቸው። የዘር ሀረጋቸው ከኡዝቤኪስታንና ሩሲያ እንደሚመዘዝ ነው የሚነገረው። አሁን ግን በብዛት የሚጠሩት ሩሲያዊ ቢሊዮነር እየተባሉ ነው አሊሼር ኡስማኖቭ። ከ2007 እስከ 2018 ኦልሞስት ለ10 ዓመት ገደማ የአርሴናል እንግዲህ አርሴናልን ታውቁታላችሁ፣ የእንግሊዙ ትልቅ ክለብ ሼር ሆልደር ነበሩ። ወደ 14% አካባቢ ከፊል ባለቤት ሆነው ቆይተዋል ለ10 ዓመታት። ከዛ በኋላ ያው ሼራቸውን ሽጠው ነው የወጡት። ኤርባስ A340-300 ቨርዥን የተባለው የኤርባስ ምርት የሆነው ይህ ፕሌን ወደ 375 መንገደኞችን በአንድ ማሳፈር ይችላል እና እጅግ በጣም ቅንጡና ዘመናዊ ፕሌን ነው። በርካታ የራሱ የተለዩ ፊቸሮች አሉት። እንግዲህ የእሳቸው ፕሌን በሩሲያ ብቻ አይደለም በመላው አውሮፓ ትልቁና ውዱ ፕሌን እንደሆነ ነው የሚነገርለት። በውድ መዋቢያዎች እንቆጠቆጠው ኢንቴሪየር ዲዛይኑ በጣም እጅግ የሚያምረው ይህ ፕሌን እንደ ቤትም እንደ መኪናም እንደ መሰብሰቢያ አዳራሽም እንደ አነስተኛ ከተማም የሚያገለግል ፕሌን ነው። ይህ ውስጡ እጅግ ውድ በሆኑ ነገሮች የተንቆጠቆጠው የባለሀብቱ የግል ጀት በተለያዩ የሚያማምሩ ነገሮች ያጌጠ ነው። ውስጡ እንደ መዝናኛ ስፍራም ነው የሚገለገሉበት። እንግዲህ ሁለተኛውና በጣም ውዱ ፕሌን ዓለማችን ላይ የግል አየር መንገዶች መካከል ሁለተኛው የዚህ የሩሲያ ቢሊዮነር ሀብት የሆነው ፕሌን ነው ማለት ነው። ወደ ሶስተኛውና ሌላኛው አነጋጋሪ ወደ ሆነው የግል ጀት ስናልፍ በሶስተኛነት የምናገኘው የሆንግ ኮንጉ ቢሊዮነር የሪል ስቴት ባለቤት የሆኑት ከበርቴ የግል ንብረት የሆነው ጀት ነው። እንግዲህ ይሄ ግል ጀት ባለቤትነቱ የሪል ስቴት ከበርቴ የሆኑት የሆንግ ኮንጉ ባለሀብት ጆሴፍ ሉ ነው። እኚህ ባለሀብት በሪል ስቴት ዘርፍ ነው የተሰማሩት። የሚጠቀሙት ፕሌን ደግሞ የቦይንግ ምርት የሆነው ቦይንግ 747-8 የሚል ቨርዥን ያለው በቪአይፒ ደረጃ የቦይንግ ያመረተውን ፕሌን ነው የሚጠቀሙት። ይሄ ፕሌን በጣም የተለያዩ ፊቸሮች አሉት። ባለሀብቶቹ ፕሌኖቹን ሲገዟቸው ከነበረው ነገር በሙሉ ሪዲዛይን ይደረግና እንደ አዲስ ነው ብዙ ነገሩ የሚሰራው። በተለይ ኢንቴሪየር ፓርት
ተሰርቶ ፕሌኑ በማይጎዳ መልኩ ወይም ደግሞ የፕሌኑ ስትራክቸር ለመብረር በማያስቸግር መንገድ ግን ሪስትራክቸር ይደረግና በራሳቸው ዲዛይን ነው የሚሰራው። የኚህም ባለሀብት ይሄ ቦይንግ 747-8 የተሰኘው ፕሌን በዛ መንገድ ውስጡ በጣም እንዲያምር የተደረገ ፕሌን ነው። ይህ ፕሌን ሌላ ለየት የሚያደርገው ነገር በጣም ፈጣን ነው። ስፒድ ኦፍ ሳውንድ ከሚባለው ፍጥነት ጋር የተጠጋጋ ወይም ደግሞ የተቀራረበ የፍጥነት መጠን እንዳለው የሚነገርለት። የፕሌኑ ውስጠኛው ክፍል በጣም ግዙፍ መኝታ ክፍል፣ የመሰብሰቢያ ሚኒ ኦፊስ አለው። ከዛ በተጨማሪ መዝናኛ ሲኒማም አለው፣ መዝናናት ሲፈልገው የሚዝናኑበት። በተጨማሪ ኮፊ ሃውስ እና መመገቢያ ክፍልም ያለው ፕሌን ነው። እንግዲህ ይሄ ሶስተኛውና እጅግ በጣም ቅንጡ በጣም ውድ የሆነው ፕሌን ወይም ጀት ባለቤት የሆኑት የጆሴፍ ሉ ሀብት የሆነው ይህ ፕሌን ዓለማችን ላይ በጣም አነጋጋሪና ውድ ከሆኑ ፕሌኖች መካከል አንደኛው ነው ማለት ነው። ወደ አራተኛው ስናልፍ ብሩናይ ወደምትባለው ትንሽዬ ሀገር ነው የምወስዳችሁ። እኚህ ደግሞ የአገሪቷ ሱልጣን ወይም የአገሪቷ መሪ ንብረት የሆነው አራተኛው ዓለማችን ላይ እጅግ ውድ የተባለው አየር መንገድ ነው። እንግዲህ የኚህ መሪ ፕሌን ወደ 230 ሚሊዮን የአሜሪካን ዶላር ፈሰስ የተደረገበት ነው። ባለስልጣኑ ወይም ደግሞ የአገሪቷ ገዢ እጅግ በጣም ሀብታም ናቸው ተብሎ ነው የሚነገርላቸው። የተንደላቀቀ ኑሮ ከሚኖሩ ባለሀብቶችም ባለስልጣናትም መካከል ስማቸው የሚጠራ ግለሰብ ናቸው። ይህ ፕሌን የተዘጋጀው ሉፍታንዛ ለተሰኘው የጀርመኑ ትልቅ አየር መንገድ እንደነበረ ነው የሚነገረው። ቦይንግ 747-300 ቨርጂን የተሰኘው ይህ ፕሌን በመጀመሪያ የተዘጋጀው ለጀርመኑ ግዙፍ አየር መንገድ ሉፍታንዛ ነበረ። በኋላ ላይ ሀሳቡን አስቀይረው ሪዲዛይን አስደርገው ከቦይንግ እንደወሰዱት ነው የሚነገረው። ይህ ፕሌኑ 375 መንገደኞችን አዘንጦ ማሳፈር የሚችል ፕሌን ነው። በዚህ ቪዲዮ መጀመሪያ ላይ እንደጠቀስኩት ይህ ፕሌን ሙሉ ለሙሉ ውስጡ በወርቅ የተለበጠ ነው። መቀመጫዎቹ ፕሌን ውስጥ ያሉት ወንበሮች በሙሉ በወርቅ የተቀቡ ናቸው። ከዛ ባለፈ ደግሞ በጣም የሚያነጋግረው ምንም አይነት ቁሳቁስ የወርቅ አሻራ ያረፈባቸው ቁሳቁሶች ናቸው ፕሌን ውስጥ የሚገኙት። ሌላው ባዙ መታጠቢያው ገንዳው ሳይቀር በወርቅ የተለበጠ እንደሆነ ነው የሚነገርለት። እንግዲህ አንዳንድ ሀብት ሲበዛ ወይም ደግሞ ገንዘብ በዚህ ልክ ነው የሚያሞላቅቀው። የሱልጣኑ መቀመጫ ወይም ደግሞ ዙፋንም እዛ ውስጥ ይገኛል። እሱም እንዲሁ እንደ ሌሎቹ መገልገያዎች በወርቅ የተቀባ ወይም የወርቅ ቅብ ነው ማለት ነው። እንግዲህ እነዚህ በጣም ውድ ያልኳቸው አየር መንገዶችን አነሳው እንጂ በጣም ብዙ የግል አየር መንገዶች አሉ። እጅግ አነጋጋሪ ነገር ያላቸው በውድ ዋጋ የተገዙ ዋጋቸው ውድ እንዲሆን እጅግ እንዲወደድ የሚያደርገው ደግሞ ውስጣቸው የያዙት ነገር ነው። የሳውዲው ልዑል ሳነሳ እንደነበረው የስፖርት ማዘውተሪያ ያለውን ፕሌን ነው የያዙት። ከዚህ ውጪ አነስተኛ የስፖርት ማዘውተሪያ ያላቸው ሌሎች በጣም ቅንጡ ነገሮች የያዙ ባር፣ ባንኮኒ ብቻ የተለያየ ፊቸር ያላቸው አየር መንገዶች ዓለማችን ላይ ያሉ። እንግዲህ ዛሬ ያነሳሁት አራቱን በጣም ውድ በጣም ቅንጦት የሚታይባቸውን የዓለማችን የግል ጀቶች ወይም የግል አየር መንገዶችን ነው። እነዚህ አየር መንገዶች ኮሜርሻል ሰርቪስ አይሰጡም። ለግለሰቦቹ እንደ መገልገያ ነው የሚገለገሉባቸው። ሌሎች እንግዲህ ተመሳሳይ እንደዚህ አይነት ይዘት ያላቸው ከበረራ ከኢሚግሬሽን እና ከቪዛ ጋር የተገናኙ ጉዳዮች ጥያቄ ካላችሁም አድርሱን። እኛም በቻልነው መጠን እናደርሳችኋለን እንዲህ አይነት ኢንፎርሜሽኖችን። በተጨማሪ የሀገር ውስጥ የበረራ ትኬት፣ የኢንተርናሽናል የበረራ ትኬት እንዲሁም የተለያየ የጉዞ መረጃ የምትፈልጉ ከሆነ ታች ባለው ስልክ ቁጥር ብትደውሉልን እናስተናግዳችኋለን። ሌሎችም የበረራ መረጃዎችን ከፈለጋችሁ እንዲሁ አብረን አለን። አድራሻችሁ ለምትሉ ደግሞ ቦሌ መድኃኔዓለም ኦሮሚያ ህንፃ አንደኛ ፎቅ መገኛችን ነው። አብራችሁን ስላላችሁ የዚህ ቻናል ቤተሰብ ስለሆናችሁ ከልብ አመሰግናለሁ። መልካም ጊዜ